أكبرت سلام تاچن بيلا تشوب بتي درس يتوه دراچو يشجر تامس بيت سبوچن دمنا لاتشو يلا تو يمرجات نكراچن النوت جمرة بقلة سنو مجابي تامس تكن ولتشي أسرع مستام تمرات يشجر تامس يمرجات نكروچاچن تكتاچو قداش دمت علو بأمرنا بور مأكل اللي تكيدو يتلايت ام فرقتو ملك توش نازلو يسلام هيسلفوچ وانيا هكوش من دناچو يبرزقنا من جست ورسلت عندي وتع من نشامك ناتيونو يورمارات امرت أبك قلت وينس بتفانتو ملا درسا በሁለቱ ክልሎች የተካሄዱ ሰላማዊ ሰልፎችና የተሰጣቸውን ትርጉም በተመለከተ የለቱ የመረጃ ጥንቅራችን ተከታዮቹን ነጥቦች አጋራቸዋል። እንደተለመደው የሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። ለቻናላችን አዲስ ሆናችሁ ሰብስክራይብ አድርጉ ወዳጅነታችሁን አጥናክሩ ሰንደለም ጋበዝናችሁ ወደ ጉዳያችን እናምራ። በኦሮሚያ እና በአማራ ክልል በትላንትናው ዕለት የተለያዩ መልእክቶችን ያዘሉ የተቃውሞ ሰልፎች ተካሂደዋል። እነዚህ ሰላማዊ ሰልፎች የኢትዮጵያን ሀገር መንግስት እንደዚሁም የኢትዮጵያ መንግስትና ወቅታዊን ሁኔታ ቁልጭ አድርገው የሚያሳዩ ሀቆች ናቸው በሚል እየተገለጹ ይገኛሉ። ሰልፎቹ ተካሂዱት የገዥውን ፓርቲ ባንድ በኩል ለመደገፍ ባንድ በኩል ደግሞ ለመቃወም ሆኖ የበርካቶችን ቀልብ ይሳበ ነበር። ባንድ በኩል የተካሄደው የተቃውሞ ሰልፍ የመጋቢት 24 ያለፉት 4 እና ከዛ በላይ የነበሩት የለውጥ አመታት ለአማራ ህዝብ ሰቆቃ እንጂ ለውጥ ይዘውለት ሳልመጡም የሚሉ ሐሳቦች ሲኖሯቸው በኦሮሚያ ክልል የተካሄዱ የደጋፍ ሰልፎች ደግሞ የብልጽግና መንግስት ለህዝቡ ከነጻነት ጀምሮ እስከ ኢኮኖሚ እድገት ድረስ ያስመዘገበ ቅቡልነትን ያገኘ መንግስት ነው ሲሉ አወድሰውታል። ለአብነት ያክል ለብልጽግና ፓርቲና የጠቅላይ ሚኒስትር አብይ አህመድን ወደ ስልጣን የመጡበትን ዕለት አስመልክቶ በተካሄደው የኦሮሚያ ክልሉ የደጋፍ ሰልፍ ላይ የተንጸባረቁ ሐሳቦች ተከታዮቹ ናቸው። ጠቅላይ ሚኒስትር አብይ በሰላማዊ ምርጫ ወደ ስልጣን ይወጡ በልጅነታቸው ለሀገራቸው ሲሉ የተፈተኑ ሀገራቸውንም ለማዳን በጠቅላይ ሚኒስትርነታቸው የዘመቱ ናቸው ሲሉ ዕውቅና ሰጥተዋቸዋል። አሁን ኢትዮጵያ ለማራመድ ለማሻገር የሚጥሩ እንደሆኑ እንረዳቸዋለን። አደጋ ያንጃበበበትን ሀገር ታድጓለን ብለን ስለምናምን በዚህ የደጋፍ ሰልፍ ላይ ተገኝተናል ሲሉም ሐሳባቸውን ሰጥተዋል። ጠቅላይ ሚኒስትሩ የወጡበት የኦሮሞ ማህበረሰብም የሀገር ስጋት ሳይሆን የኢትዮጵያ ምሰሶ እንደሆነ ለማስተጋባት የተቀላቀል ነው የድጋፍ ሰልፍ ነው ሲሉም አስተያየታቸውን ሰጥተዋል። መጋቢት 4 ቀን የኦሮሞ ህዝብ ለዘመናት ታግሎ የኩልነት ድል ያገኘበት ነው ብዬ ስለማምን እዚህ ተገኝቼ ለማክበር ለማስተዋወስ ወጥቻለሁ ይላሉ ሌላኛው አስተያየት ሰጪ። ብዙ ለውጦች መጥተዋል በዚያ 5 አመትና ያንኑ ለመዘከር ነው ሰልፍ የወጣ ነው በዚያ 5 አመት የተመዘገቡ ለውጦችን ለመደገፍና ለመዘከር ነው ሲሉም ተለምግሬቻለሁ ሲሉም ትሩፋት አስገኝቶልናል ያሉትን የብልጽግና መንግስት በዚህ መልኩ አወድሰውታል። ከዚህ በተቃራኒው የጠቅላይ ሚኒስትር አብይ አህመድን መንግስት የተቃወመ ሰላማዊ ሰልፍን በአማራ ክልል ተደርጓል። በዚህ ሰልፍ እጅግ ብርቱ ተቃውሞዎች ናቸው የተሰሙት። የአማራ ህዝብ ባለፉት 5 አመታት በትግስት መንግስትን ሲታገስና በደሙ ታግሎ ደሙን ገብሮ ሲደግፍ ቢቆይም በታሪክ ታይቶ የማይታወቅ ግፍ ተፈጽሞበት አልባናቸው። ይግፍ ደግሞ አሁን ወደ ተለየ መዋቅራዊ ማጽዳት ይስጋገር ነው ሲሉ የተደመጡ ሲሆን ከአዲስ አበባና ዙሪያዋ የሚፈናቀሉ ቤታቸው የሚፈርስ አማራዎች ሰቆቃ እንዲቆም ከተለያዩ አካባቢዎች የሚፈናቀሉ ዜጎች ወደ መደበኛ የህይወት ዋስትና እንዲሰጣቸውም ጠይቀዋል። ለውጡን ካመጣው ትግል አንዱ የማንነት ጥያቄ ነው የሚሉት እነዚህ ሰልፈኞች ለበርካታ አስርተ ዓመታት የማንነትና የግዛት ይገባኛል ጥያቄ የሚያነሱ የአማራ ህዝቦች እስካሁን ድረስ በለውጡ መንግስት እውቅና አልተሰጣቸውም። ይባስ ብሎም የሚጠይቁት የእውቅናና የማንነት ጥያቄ እየተደበሰበሰ ይገኛል ሲሉም ምሬታቸውን ገልጸዋል። ወደ አዲስ አበባ አትገባም የተባለው የአማራ ህዝብ ከጠቅላይ ሚኒስትሩ ጀምሮ በሚሰጡ ሐሳቦች ከፍተኛ ቅያሜ ውስጥ እንደገባ የሚገልጹ መልእክቶችም ታይተዋል። ጠቅላይ ሚኒስትሩ ስልጣን ይልቀቁ የሚባለውን ሰሞነኛ ሙግት የሚደግፉም በዚህ ሰልፍ ላይ ታዩ ብዙ ናቸው። የአማራ ህዝብ ጀግና ተብለው የሚወደሱ ትልልቅ ሰዎችም ህክምና ተከልክለው ወደ ሀገር እንዳይወጡም እንዲሰቃዩ የሚደረግበት መንገድም በህዝብ ላይ ተቃጣ ንቀት መስሎ ይስማናል ሲሉ ቁጣቸውን አስተጋብተዋል። ሰልፎቹን የአማራ ክልል መገናኛ ብዙሃን ትኩረት ሰጥቶ እንዲዘግብ ማድረጉ ደግሞ የነገሮችን ሂደት በግልጽ የሚያሳይ ነው ተብሏል። እነዚህን ሰልፎች የተመለከቱ ወገኖች አስተያየታቸውን በየፈርጁ እየሰጡ ይገኛሉ። ለአብነት ያክል ኢንጂነር ጌታሁን ሂራሞ አንዱ ናቸው። ኢንጂነር ጌታሁን በትላንትናው ዕለት የተከናወኑ ሁለቱም ሰልፎች ሁሌም ሲደሰኩርልን የነበረውን የብልጽግና የመደመርመረ አደጋ እንዳጋጠመው ያመላከቱ ናቸው ብለዋቸዋል። የኦሮማራ የመጨረሻው ግባተ መሬት ማብሰሪያም ይመስላል ያሉት ኢንጂነሩ በዚህም ፓርቲው በእጅጉ ሊያፍርበት ይገባል። የኢትዮጵያ ህዝብ ግን ሌላ የመቶ ሺህ ዜጎች እልቂትን ሌሎች የፕሪቶሪያ አይነት የጠረጴዛ ድርድሮችንም የሚያስተናግድበት ጫንቃ የለውም ሲሉ ገልጸውታል። የፖለቲካ ተንታኙ ኢንጂነር ጌታሁን ሂራሞ የብልጽግና ጽንሰ ሐሳብ አንዱ መለኪያ መስፈርቱ የሰላም ብልጽግና ነው፣ ቀጥሎም የኢኮኖሚ ብልጽግና ነው። የዕለት ኑሮውን ለማሸነፍ ከሚታገል ህዝብ ሰላሙንም ጭምር መንጠቅ ምን ይባላል? ሰላም ስጡን ብለዋል። በዚህ ጽሑፋቸው የብልጽግናና የጠቅላይ ሚኒስትሩ ደጋፊ ከሚባሉ መገናኛ ብዙሃን መካከል አንዱ ኤምኤስ ባልደረባ ሆነው
فاسيلين علم تكتبنا سبستوال بلتسقنا الجيغار دقنيا ودهونا يبير كماروست يقباني ملو فاسيلين علم ملاي تيبيان كاقونا السلفو ده سلطاني متاهل باندي تندردرو بيهيروست سيوشكنا دقفو بلو سلف سيترامايت ياسا فرالباينو هوات يتقرازبنا هوات عندنو يالا كاسكسو مجارشالاي يتقود دومان اندهونا تايتوالي ملو فاسيلين علم بلتسقنا بتمسا سايمن قد يورومو هزبنا بلتسقنا عندنو ودميل يتساساتك اسكسا يقبانا بلوال ياكايد يورومون هزباي تاكمم بزو تشاچن يزيمن قست مروج ليبرالي هونا آمرو الله شبلن بيتو بيان نتاچو سلام منن دقفن عاچونجي النسون دمي السبوت من قستو يورومو من قست بيهنرو عن دقفاتشو منبر بلوال إنيا يمن منيو دقافون بيتو بيان لاي ياسارف ايتو بيان من قستنجي يبهير من قستا دلم يميلو غازي تنياو عند بهير يبلتسقنا دقافي ديلاو بهير دقمو يبلتسقنا تقوامي تدرقو يتسالب بتي على من قد يبارتيون تسفى مقرطنا هلا في النتن نقن ما يتي ماتشلو سووش يتتراك مبت سبس سمونو بچاسهون ولتو ترالاق بيروش رسبر سبت لاچا اندي تايونا ودر سبر سجيجيت اندي قبو يميا درقنو سيل تاجي توتال شكر تايمز قدايون بزي ملكو بمرزات انقروها تملك توالج سلادة متاحشونا مسجنن بي اللاچو بات سنناكزي سبسكرايب بمادرقنا دولون بمجاني كتلون